ሰብንበት ቦታ እንድንደስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደስ የማሽከርከር ብቃት ልምዱ ወደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም እንቅልፍ ሀሳቢዞ አይታሰብ ፍጹም ጉዞ የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? የትራፊክ ደህንነት ፕሮግራማችን ባለፈው ሳምንት በተመሳሳይ ሰዓት በተለይም በ2013 ዓ.ም ተመረተ ባለድርሻ ተቋማት ባከናወኑት ተግባር የትራፊክ አደጋን መቀነስ ተችሏል። ይህንን በተመለከተ ከባለድርሻ ተቋማቱ እንግዶችን ስቱዲዮ ጋብዘን የውይይት ፕሮግራም ወደናንተ ክፍል አንዱን ማድረሳችን ይታወቃል። ክፍል ሁለቱን ዛሬ ይዘን ቀርበናል። አብራችሁን ቆዩ። ፌደራል ትራንስፖርት ባለስልጣን ያው ቀደም ሲል እንደገለጽኩት እነዚህ አደጋዎች እንዲቀንሱ በተለያየ አይነት መልኩ ድጋፍ ያደርጋል። እንደ አዲስ አበባ የሚነሱ ነገሮች ካሉ የተከናወነውን ተግባር መጥቀስ ይቻላል? እንደኛ ግንዛቤው ለትኩረት እየሰጠን ቀጣይ ቁጥጥሩን የማድረግ ስራዎች ናቸው እየተከናወነ ያሉት። ቀደም እንዳልኩትም አዌርነሱ ስራ ከጳጉሜን እስከ ጳጉሜን ደርሳለን በሚል ሰፊ ስራዎች እየተሰሩ ነው። አሁንም ይሄንን ነው እናስቀጥለው። ቁጥጥሩን ከመድረጉ በፊት በዛ ጉዳይ ላይ መጀመሪያ ግንዛቤውን መፍጠር፣ ወዲያው ደግሞ ቁጥጥሩን ማስከተል። እንደዚህ ሲሆን ለውጥ ይመጣል። መልካም የሰሩትን አሽከርካሪዎች ደግሞ የመሸለም የመቅጣት ብቻ ሳይሆን እነዛም ሌሎችም እነሱን አይተው አርአያ እንዲሆኑ የመሸለም ስራዎችንም እውቅና የመስጠት ፕሮግራሞችንም እናከናውናለን። እንደው አንድ ጥያቄ ግር መንገዴን ማንሳት የምፈልገው አደጋ ያላደረሱ አሽከርካሪዎችን መሸለም ማበረታታት ሌሎችም የነሱን መንገድ እንዲከተሉ እንደሚያደርግ ይታወቃል። ምንድነው አደጋ አላደረሱም ብለን سنመርጣቸው ምንድነው መስፈርታችን? ምንመርጥበት አካባቢስ የት ነው? ምንድነው የተወሰነ ቦታ ነው ወይ ደግሞ በሚታወቅ ሰው ነው ወይ የሚል ነገር ይነሳልና እሱን ብናነሳ ደስ ይለኝ። እሺ፣ አሁን ባለፈው እንደ እንትን እንደ ሀገር አቀፍ በያገሩ ተሰርቷል። ይሄ እንትን ክራይቴሪያዎች ይወጣሉ። ያንን ያሟላ ማለት ነው። ብዙ ጊዜ ሲያሽከረክር ብዙ የሪከርድ ያልተያዘበት በማሽከርከር ሙያው ምስግን የሆነ እንደ ማህበራት አለ። የአሽከርካሪ ማህበራቶች አሉ። አሁን በህዝብ ትራንስፖርትም ላይ በጭነት ትራንስፖርትም ላይ የሚሄዱ በማህበር ታቅፈው እንትን የሚሉ አሉ እና በዛ በእንትናቸው በመስሪያ ቤታቸውም በሚሰሩት ስራ ክራይቴሪያዎች ተልኮ ያን ክራይቴሪያ መሰረት አሟልተው የተያዙትን ያንን አንድ ሁለት አድርገው ነው የሚልኩልን። በዛ መሰረት ነው ዘላቂ ሆነ ወጥ ሆነ ርምጃ ባሽከርካሪዎች ላይ ስለማይወሰድ የደንብ መጠላለፍ ጥፋት ፈጽመው እንኳን ርምጃ ሲወሰድባቸው ጻፈው ግድ የለም ገንዘብ አይደለም ከፈለው አንተ ጻፈውና እስከማለት ድረስ ከትራፊክ ፖሊስ አባላት ጋር ግብግብ እስከ መግጠም ድረስ የሚደረስበትን ሁኔታ እናስታውሳለን። አሁን ደግሞ ጠበቅ ያለ ርምጃ ቆንጠጥር የሚያደርግ ርምጃ እየተወሰደ እንዳለ ይታወቃል። ያ ምንድነው ለተወሰነ ጊዜያት ማሽከርከር እንዲያቆሙ የማድረግ መንጃ ፈቃዳቸውን የማገድ ስራዎች እየተሰሩ ነው። ይሄስ ተግባር ለትራፊክ አደጋው መቀነስ የራሱን አስተዋጽኦ አብርክቷል ማለት አይቻልም? እንዴ በደንብ ይቻላል። ምንድነው የሚሆነው? ከዚህ በፊትም ዛሬ አደጋ ድርሶ የሰው ህይወት ጠፍቶ ከሳምንት በኋላ ተበልሶ ሰውየው ወደ ስራው የሚመለስበት አሰራር እንደነበረ ይሄ ነገር ስታይ ትንሽ ከሞራል አንጻር ይከፋሃል። አንድ ነገር ነው ስታይ ሚዛናዊ በሆነ መንገድ ነው የምታየው። ከተጎጂውም አደጋውንም ከሚያደርሰው አካል ጋር ሆነ ስትመለከተው ትንሽ ደስ አይልም። ስለዚህ ደንብ ቁጥር 395/2009 ላይ ምንድነው የሚያስቀምጠው? ያው በሶስት መንገዶች አሽከርካሪዎች መንጃ ፈቃዳቸው ለተወሰነ ጊዜ ያው በአዲሱ ባሁን በእንትን ባለችው የጽሞና የምትለዋቃል ጥሩ ቃል ናት እሷ ልዋስና የተወሰነች ረፍት እንዲያደርጉ ሰዎች ወደ ልቦናቸው ወደ ስራቸው ወደ ራሳቸው እንዲመለሱ ያስገድዳልና በሶስት መንገድ ላይ መንጃ ፈቃዳቸው ለተወሰነ ጊዜ ሰዎች ረፍት እንዲያደርጉ ያስገድዳል። የመጀመሪያው የሚሆነው ምንድነው? ያው ከባድ ጉዳት ካደረሱ ከባድም ነው እንደሰሙም እንደሚታወቀው ሰዎች መንጃ ፈቃዳቸው ታገደም አልታገደም በህግ ቁጥጥር ስር ውለው የፍርድ ቤት ከዛቸው እንትንም የሆነ የሚያሳስራቸው ይሆናል። እሱ እንደተጠበቀ ሆኖ ግን በዚህ በደንቡ ላይ ምንድነው የሚያደርገው? አንድ አመት የማሽከርከር ስራቸው ላይ እንዲያርፉ ይደረግና ወደ ተሐድሶ ስልጠና ትምህርት ቤት እንዲገቡ ይደረጋሉ። የ23 የ26 ሰዓት የተሐድሶ ስልጠና ይወስዳሉ።
ሁለተኛው ደግሞ የትራፊክ አደጋ አድርሰ ከባድ ጉዳት መሆኑ በሕክምና ከተረጋገጠ እሱም ለስድስት ወር ከማሽከርከር ስራ እንድታርፍ ይደረጋል። በዚህም የተነሳ ወደ ትምህርት ቤት ተገባ ላይ ታድሶ ስልጠና 23 ሰዓት እንዲወስዱ ይደረጋሉ። ተመሳሳይ ነው የስነ ምግባር ትምህርት ላይና መጠነኛ የተግባር ልምምድ ፈተና ይደረጋል። በሁለት ያንን ፈተናውን ካለፈ በኋላ ተመልሶ ወደ የማሽከርከር ሙያው እንዲገባ ይደረጋል። በሶስተኛ ደረጃ ላይ አንድ አሽከርካሪ በአመት ውስጥ ያጠፋቸው ጥፋቶች ነጥባቸው 17 ከሞላ ለሶስት ወር ከማሽከርከር ሙያ ላይ እንዲያርፉ ይደረግና እነሱም ተመልሰው የታድሶ ስልጠና ወስደው ስነ ምግባርን በተመለከተና የተወሰነች የተግባር ፈተና ተለማምደው ትምህርቱን ተምረው ፈተናውን ካለፉ በኋላ ተመልሰው ወደ ሲስተማቸው እንዲገቡ ያደርጋሉ። ስለዚህ የገንዘቡ ቅጣት ብቻ እያስተማረ ስላልሆነ ሰዎችን ለተወሰነ ጊዜ ከሲስተሙ ስለሚያስወጣቸው ይህንንም ፍርሃት እንዲልባቸው ሰዎች ለቅጣት ትርጉም እንዲሰጡት ቅጣትን እንዲያከብሩት ሕግን እንዲያከብሩት እያደረጋቸው ይገኛል። ና የዚህ የሪከርድ ሲስተም መጀመሩ ለትራፊክ ቅጣቱ ለዚህ እየቀነሰ ላለው ለትራፊክ አደጋ ብቻ ሳይሆን ሰው ወደ ራሱ እንዲመለስ ልቦን ራሱን እንዲመረምር ራሱን እንዲያየው እና ለቅጣት ያለውን ግምትም እንዲጨምር አድርጎታል። ና በትክክልም የዛም ውጤትም ስለሆነ ነው ይሄ የትራፊክ አደጋ እየቀነሰ የመጣው። የታገደን ሰው እያየው አንተም ወደዛ ውስጥ የምትገባበት ሁኔታ ላይ አይፈጠርም። ና በትክክል አስተዋጽኦ አድርጓል ብለን እናምናለን። ሌላው ተደጋግሞ የሚነሳው ምንድነው? አሽከርካሪዎችም ያነሳሉ፣ እግረኞችም ያነሳሉ። አንዳንድ እግረኞች ደንብ አክባሪ እግረኞች የሚያነሷቸው ጥያቄዎች አሉ። ከዚህ በእግረኞች ላይ ከሚወሰደው እርምጃ ጋር ተያይዞ ወደ ተግባር አልተገባም። ምናልባት የመመሪያ ጉዳይ ይመስላል። ደንቡ ከወጣ ቆየ፣ 2009 ነው፣ አሁን 2013 ነው። አራት ዓመት ላይ እግረኞች የደንብ መተላለፍ ጥፋት ሲያጠፉ የሚቀጡበት አሰራር በደንቡ ተቀምጧል፣ ግን ተግባራዊ አልሆነም። ምንድን ነው ወደ ተግባር እንዳይገባ የያዘው ነገር፣ እንቅፋት የሆነው ነገር ምንድን ነው? እግረኞች መመሪያን በተመለከተ ደንብ መመሪያ ከወጣ በጣም ቆይቷል። ያን ግን ለመተግበር የበርካታ ቅንጅትን ይጠይቃል፣ ለማስተግበር ማለት ነው። አንደኛ ግንዛቤ መፍጠሩ ነው። ከዛ ባለፈ ደግሞ መንገድ ላይ ለመቅጣት የመንገደኞችን መጀመሪያ ወደ ቅጣት ከመግባታችን በፊት መንገዶችን ማስተካከል ይጠበቅብናል። ግን ባሉን መንገዶች መጠቀም አይቻልም? አሁን መንገድ ስለሌለ ምናምን የሚለው ነገር ብዙም አዋጭ አይደለም፣ የሚያስኬድም አይደለም። ባሉን መንገዶች ላይ በርካታ እግረኞች ሲሳሳቱ እናያለን፣ ግዴለሽ ሲሆኑ እናያለን። እነዛን ጥፋተኛ እግረኞችን በአንድ ቦታ ይዞ ለማቆየት ለመቅጣት እንደ አሽከርካሪ ቀላል ላይሆን ይችላል። ያን እነሱን ሰብስቦ አንድ ቦታ የማቆየት በወቅቱ የተባለውን ክፍያ መክፈል አለባቸው። ያን ካልከፈሉ ደግሞ ማህበራዊ አገልግሎት መስጠት ይኖርባቸዋል እና ያንን አንድ ቦታ ሰብስቦ ያን የማድረግ ኃላፊነቱን የሚወስደው የተለያየ አካል ነው። ደንቡም ላይ በመመሪያውም ላይ ተዘርዝሯል። የተለያዩ አካላቶችን ነው እንትን የሚዘረዝረው ማለት ነው። የሁሉንም ስራ ይጠይቃል እና እንደ ፓይለት ግን አሁን በዚህ አመት የተወሰነው ጋር ተጀምሮ ቀጣይ በእነዚህ በተሟላላቸው መንገዶች ላይ ተጀምሮ ወደ ሌሎቹ ለማስፋት ታስቧል። ባለፈውም በጋራ ሁሉንም የሚመለከታቸውን አካላት ጠርተን ያናገርንበትም ያልንበትም ጉዳይ አለ። ግንዛቤውን አስቀድመን ቀጣይ ደግሞ ሁሉም ኃላፊነቱ መወጣት አለበት። መንገዶች ለእግረኛ ከተከለለ በኋላ ሌላው አካል ደግሞ እዛ ጋር ንግድ እንዲናገር ይፈቅድላቸዋል። እዛ ጋር የኮንስትራክሽን ምርት እንዲደረግ ይደረጋል። እነዚህ ነገሮች ችግር እንትን እየፈጠሩብን ነው እና ይህንን የሁሉንም ርብርብ ይጠይቃል። የጀመርነው ነገር አለ። ቀጣይ ይህንን እንደ ፓይለት አንዱ ጋር ይጀመርና ለማስፋት ነው ያሰብ ነው እንጂ ያልተረሳም አልቀረም፣ ተግባራዊ ይሆናል። አዎ፣ የሚቀር ነገር አይደለም። ይሄ ዋና መሰረታዊ ነገር ነው፣ የሚቀር ነገር አይደለም። እንሄድበታለን፣ እየተሄደበትም ነው ያለው። አዎ፣ የብዙ አሽከርካሪዎች ቅሬታ ስለሆነ ነው። አሽከርካሪ ያጠፋል፣ ሲያጠፋ እርምጃ ይወሰድበታል። እግረኛም በተመሳሳይ ሲያጠፋ እግረኛው ላይ እርምጃ የሚወሰድ ከሆነ ሁለቱም አደጋውን በመከላከል በኩል የራሳቸውን ትኩረት ይሰጣሉ ከሚል እሳቤ ነው። የአሽከርካሪዎችም ቅሬታ ስለሆነ ነው። ከስነ ምግባር ጋርም አሽከርካሪዎች፣ ትራፊኮች ይሳደባሉ፣ ያመናጭቃሉ የሚሏቸው ነገሮች አሉ። በተዘዋዋሪ ደግሞ የምንሰማቸው ሌሎች ከዛም የዘለለ ከስነ ምግባር ጋር ተያይዞ የሚነሱ ነገሮች አሉ። እንደዚህ አይነት ቅሬታ ሲኖር ምንድነው ማድረግ ያለባቸው? እነሱ ጋርም ብንሄድ የሚሰማን የለም፣ ቢሮ ስንሄድ የሚሰማን የለም የሚል ቅሬታ ስለሚያነሱ ነው አሽከርካሪዎች። ምንድን ነው የምትሰሩት? ችግሮቻቸው ለመፍታት ቁርጠኛ ናችሁ ሆይ? እዚህ ላይ ምላሽ ስጡ። እነዚህ ችግሮችን በ24 ሰዓት እየገመገምን እያስተካከልን የምንሄድባቸው ሁኔታዎች ነው ያሉ። ምናልባት ይህንንም ስንል የውስጥና የውጭ ተጠያቂነትን በሚያመጣ መንገድ ነው የዲሲፕሊናችን
እርምጃ ወሳሰዳችን ማለት ነው። ውስጣዊ በመንለው ነገር ከመጀመሪያ የጽሁፍ ማስጠንቀቂያ ወይም ከቃል ማስጠንቀቂያ እስከ ሰራዊቱ የሚያሰናብት የዲሲፕሊን መመሪያ ነው ያለን። ይሄ ይታወቃል። ስለዚህ ማንኛው ጥቆማዎችን ለመቀበል በራሱ ነጻ የስልክ መስመር አስገብተን እየተንቀሳቀስን ያለበት ሁኔታ ለማለት ነው። 6727 ማንኛውም አካል ጥቆማዎችን ሀሳቦችንም ቢሰጥ በዛ መሰረት የምንሄድበት ሁኔታዎች አሉ። አስተያየት መስጫ መዝገቦችን ያስቀመጥንበት ሁኔታ አለ። አመራሩ ሱፐርቫይዝ እያደረገ የሚቆጣጠርበት መካኒዝም አመቻችተናል። እንዲሁም ደግሞ ራሱ ባለጉዳዩ በአካል ቀርቦ በሚያመለክትበት ሁኔታ ችግሮችን ለመፍታት ዛሬም ነገም ከነገ ወዲያም ቁርጠኛ መሆናችን ዳታዎች ያሳያሉ ማለት ነው። ይሄ በአመት ውስጥ የወሰድናቸው ዳታዎች በራሱ ቁርጠኝነታችንን ያመለክታሉ ማለት ነው። አቶ ቢኒያም እንግዲህ ለትራፊክ ፖሊሲ ያነሳሁትን ጥያቄም ለእርስዎ ማንሳት ወዳለሁ። የእናንተ ተቋም የሚያሰማራቸው የትራንስፖርት ተቆጣጣሪዎች አሉ። እነሱ አካባቢም አንዳንዴ የስነ ምግባር ችግሮች እንዳሉ ይነሳሉ፣ አሽከርካሪዎች ያነሳሉ። እነዚህን የስነ ምግባር ችግሮች ለመቅረፍ ምንድን ነው የሚሰራው? ወደ እናንተ ጥቆማዎች፣ አቤቱታዎች ይመጣሉ ወይ? እነዛን የምትፈቱበት አግባብስ ምንድን ነው? እሺ፣ ያው መንገድ ላይ እንግዲህ የሚውል ሰው 100% እርግጠኛ ሆነ ምንም ህጸጽ የለበትም ማለት አትችልም። ምክንያቱም መንገድ ላይ የምታሰማራው ሰው ዳኛው ህሊናው ነው፣ አለቃውም ህሊናው ነው የሚሆነው። አሁን ቢሮ ውስጥ ቢሆን ኖሮ ባለቃውና በባለሙያው መካከል ላይ የአይን ኮንታክትም ስለሚኖርም ቦዲ ኮንታክት ሊኖርም ስለሚችልም በቀላሉ ሰዎችን መቆጣጠር ትችላለህ። መንገድ ላይ ግን ስታሰማራቸው ያው ህሊና የሚባለው ነገር ካልሆነ በስተቀረ ሌላ ሊገዛ የሚችል ነገር የለም እና ስህተቶች አይፈጸሙም ተብሎ አይታሰብም። ግን ምንድነው ኤጀንሲው ያደረገው? እነኚህ ሰዎች መንገድ ላይ በሚወጡበት ጊዜ ልጆቹን ያው ተጋላጭነታቸውን ለመቀነስ መጀመሪያ ላይ የስነ ምግባር መርሆች የሚባል የራሳችን መመሪያን ያዘጋጀ ነው። አንድ ሰው በቁጥጥር ስራ ውስጥ በሚውልበት ሰዓት ምን መስራት አለበት? ከሱ ምን ይጠበቅበታል? እርምጃ ሲወስድስ ምን አይነት መርሆችን መከተል አለበት? በእርምጃ አወሳሰዱ ሊፈጠርበት በሚችሉ አተካራዎች ውስጥ እንዴት መመለስ አለበት? ምን ማድረግ አለበት? የምትል ጠቅለል ያለች ከዚህ ከሲቪል ሰርቪስ መተዳደሪያ ደንብ ጋራ ሊትቃረን የማትችል የስነ ምግባር መርሆችን አዘጋጅተናል። በዛ ላይ እያንዳንዱን ሰራተኛ የቁጥጥር ባለሙያ አሰልጥነነዋል። ግልጸኝነት አድርገን በመመሪያው ላይ የጋራ አድርገን ነው ወደ ስራ ያስገባ ነው። በዛ መሰረት እንግዲህ ያንን ተላልፎ በሚገኙ ባለሙያዎች ላይ ያው እርምጃ ይወሰዳል። የቅሬታ አቀራረብ ስነስርዓት አለ። በዛ የአቀራረብ ስነስርዓት መሰረት ምላሽ የሚሰጥበት አግባብም አለ እና ደንብ ቁጥር 208ን በነገራችን ላይ መብትም ይሰጣል። አንድ ሰው ቅሬታ ካደረበት በትራፊክ አጣጣሉ ላይ ስህተት ነው ብሎ ካመነበት የትራፊክ ፖሊስ ከሚገኝበት ጣቢያ ተነስቶ እስከ ትራንስፖርት ሚኒስቴር ድረስ ሄዶ አቤቱታ ማቅረብ እንደሚችልና ጉዳዩ ሊታይለት እንደሚችል ደንቡም ስለሚደነግግ በዚህ ውስጥም ተላልፎም በተገኙ ሰዎች ላይም ያው ማስረጃቸው በትክክለኛ ማስረጃ ሆኖ በተገኙት ላይም በተቋማችን ውስጥ ያው ከአምስትና ከስድስት ላይ በልጡ ይችላሉ በቁጥር ደረጃ ላይም እርምጃ የተወሰደባቸው የቁጥጥር ባለሙያዎችም አሉ። አሁን ካለው ቁጥር በተጨማሪ አደጋውን ለመቀነስ በተሻለ መጠን ለመቀነስ ጥረቶች እንደሚደረጉ ይታወቃልና በ2014 ዓ.ም በተለይም ደግሞ ይህንን አደጋውን የመቀነስ አዝማሚያ ተጠናክሮ እንዲቀጥል ይበልጥ እያደገ እንዲሄድ ምን አይነት ስራዎች ነው መሰራት ያለባቸው? እንደ መልካም አጋጣሚ የምንወስዳቸው ነገሮች ምንድን ናቸው? ሊታረሙ ይገባሉ ወይም ደግሞ ያልተሻገርናቸው ችግሮች ናቸው ብለን የምናነሳቸውስ ነገሮች ምንድን ናቸው? ከፌዴራል ትራንስፖርት ባለስልጣን መንገድ ደህንነት የማይመለከተው አካል የለም። ሁሉንም ህብረተሰብ ክፍል ይመለከታል። ሁሉንም ያማከለ ካልሆነ በስተቀር ለውጥ ሊመጣ ስለማይችል ሁሉንም ያካተተ ንቅናቄውን በበለጠ ከጳጉሜን እስከ ጳጉሜ እንደርሳለን የሚል ሞቶችን ይዘን ሁሉንም ህብረተሰብ ክፍል አዌርነሱን በመፍጠር በዛ ደረጃ ሚዲያዎች አሁን ካላቸውም የበለጠ እንዲሰሩ ከፍተኛ አመራሩም ፖለቲካ አመራሩም በመንገድ ደህንነት ጉዳይ ላይ አጀንዳ አድርጎ እንዲሰራ ከዚህ በፊት የጀመርናቸው ስራዎች አሉ። የህዝብ ተወካዮችን ምክር ቤት ስለ መንገድ ደህንነት አወያይተን በየክልላቸው በሚሄዱበት ጊዜ በዛ ችግር ያለባቸውን መርጠው እንዲያመጡ፣ በዛ ጉዳይ ደግሞ የተሰሩ የወጡ ችግሮችን ለእኛ አቅርበው እኛ ደግሞ ቀጣይ የሚሰሩ ስራዎችን አድርገን የጀመርናቸው ነገሮች አሉ። ክልሎችን በዚህ ደረጃ የካቢኔ አባላቶችን በዛ መልኩ እንዲሰራ የማድረግ ምክንያቱም የፖለቲካ አመራሩም አጀንዳ ሊያደርገው ይገባል። እንደ ሌላው እሹ የመንገድ ደህንነት ትኩረት ሊሰጠው ይገባል።
የቁጥጥር ስራችን ወይም የህግ ማስከበር ስራችንን አጠናክረን አሁን ከነበረው የበለጠ በተሻለ መንገድ የምንሄድበት ሲሆን፣ ትልቁና ሁለተኛው ደግሞ የህዝብ ግንዛቤ ስራችን ነው። የህዝብ ግንዛቤ ስራችንን አንደኛ ህዝብ በሚሰበሰብባቸው ቦታዎች በማመቻቸት በትምህርት ተቋማት፣ በእምነት ተቋማት በመንቀሳቀስ የመንገድ ደህንነት ትምህርትን ከመስጠት አንጻር ትኩረት አድርገን የምንንቀሳቀስ ይሆናል። በተጨማሪም የመገናኛ ብዙሀንን በመጠቀም ተጨባጭ ዳታዎች በማቅረብ ግንዛቤ የምንፈጥርበት ነገር ነው እያቀድ ነው። ሌላውና ትልቁ ነገር የብሮሸሮችን በማዘጋጀት አሁንም ህዝብ በሚበዛባቸው ቦታዎች በመንቀሳቀስና በማደል የመንገድ ደህንነት ወይም የትራፊክ ደህንነት ትምህርቶችን ሰጥተን የተሻለ ግንዛቤ ለመፍጠር ነው ያሰብ ነው። ሌላው በመንግስታዊና መንግስታዊ ባልሆኑ ተቋማት ያሉ አሽከርካሪዎችን ግንዛቤ ከመፍጠር አንጻር መድረኮችን የማዘጋጀት እቅድ የያዝንበት ሁኔታ አለ ማለት ነው። ስለዚህ ሁለቱን የቁጥጥር ስራችንንና የግንዛቤ ስራችንን በማሳደግ ከዚህ የበለጠ የትራፊክ አደጋን ለመቀነስ እንደ ከተማ የያዝንበት ሁኔታ አለ ማለት ነው። ኮድ ሶስቶች ናቸው በአብዛኛው አደጋ የሚያደርሱት ብለናል። ኮድ ሶስቶች ደግሞ የሚያጠፉት ጥፋት በአብዛኛው ደግሞ ፍጥነት ነው ብለናል። እንደ ከተማውም ያው ፍጥነት ትልቁ የትራፊክ አደጋ ምንጭ ነው ተብሎ ስለሚታሰብ እንግዲህ አስገዳጅ አድርጎ እየተሰራበት ያለው እና በ2014 በስፋት የሚካሄድበት ኮሜርሻል ቬሂክሎች ወይም ኮድ 3 ያላቸው ተሽከርካሪዎች ያው ጂፒኤስ እና ስፒድ ሊሚት የፍጥነት ወሰናቸው ሊገድብ የሚችል ሲስተም እንዲጠቀሙ ያስገድዳል። አሁንም አለ አዳዲስ መኪኖች ለሚያስገቡ ወደ ሀገር ውስጥ አዳዲስ መኪና ስታስገባ ሰሌዳ ከማግኘት በፊት የፍጥነት ወሰን መገደቢያ ሲስተም ተሽከርካሪ ላይ ካልገጠምክ በስተቀረ እንትኑ አይሰጥም፣ ሰሌዳ አይሰጥም። ስለዚህ አሁን ያሉት ተሽከርካሪዎች እያስገቡ ነው የገቡት። ስለዚህ ቀጣይ ደግሞ ሲስተም ውስጥ ያሉት ቀድሞ የገቡትን ተሽከርካሪዎች ምን ይሁኑ የሚለውን ያው በአስገዳጅ ሁኔታ ይሄ ነገር ተግባራዊ ይደረጋል ብለን የምናስበው። በሶስተኛ ደረጃ ላይ እንሰራዋለን ብለን እንግዲህ በቅድ ይዘነው የነበረው ብዙ ቦታዎች ላይ ይሄ የተሽከርካሪንና የእግረኛ ንክኪን ለመቀነስ የምንሰራቸው ኦቨር ብሪጆች አሉ። ተሽከርካሪ እንትኖች እግረኞችን ከተሽከርካሪ ጋር እንዳይነካኩ አድርጎ ሊያሳልፍ የሚችል የእግረኛ መሸጋገሪያ ድልድዮች በዘመናዊ መንገድ እንሰራለን ብለን እናስባለን እና እነኚህንም ተገብራቸዋለን። በተለይ የትራፊክ አደጋ በከፍተኛ ሁኔታ ላይ እና ጃም ይፈጥራሉ ብለን የምናስባቸው ቦታዎች ላይ 2014 ላይ ስራዎቹ ይጀመራሉ። የሚጠናቀቁበት ጊዜም የተቀመጠ ስላለ በዛ በንትኑ ላይ ያንን የምናስጀምር ከሆነ በዚህም ደረጃ ላይ የተወሰነ ነገር የትራፊክ አደጋ ላይ ለመቀነስም ጥረት እናደርጋለን እና እነኚህን በመሰረታዊ መንገዶች የምንሰራቸው ይሆናል ማለት ነው። ብርክት የምትጨምሪው ካለ ያው እንደ መልእክትም ማለት ነው የሚያስፈልገውን ነገር በሙሉ ሁሉም ኃላፊነቱን ቢወጣ የሚመለከተውም አካል ኃላፊነቱን ቢወጣ አደጋውን ከዚህም በላይ ልንቀንስ እንችላለን የሚል ሀሳብ ነው ያለኝ። የተወደዳችሁ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ በሁለት ተከታታይ ሳምንት ከትራፊክ አደጋ መቀነስ ጋር ተያይዞ በሚቀጥለው 2014 ዓ.ም ይህ ውጤት ተጠናክሮ እንዲቀጥል ምን አይነት ስራዎች መሰራት አለባቸው በሚለውና በሌሎች ተያያዥ ርዕሰ ጉዳዮች ዙሪያ ወደ እናንተ ያደረስነውን ውይይት በዚሁ እናበቃለን። ስለተከታተላችሁ እናመሰግናለን። ጤና ይስጥልን። I'm gonna make you mine.